እና የወላይታ ህዝብ እንኳን ለጊፋታ በዓል ለማንነታችን መገለጫ እንኳን በሰላም አደረሳችሁ ለማለት ነው። በዓሉ እንግዲህ የወላይታ ጊፋታ በዓል ወይንም የወላይታ ዘመን መለወጫ በዓል ከ በዓል ቀኑ ከመድረሱ በፊት ከ2 እና 3 ወር ጀምሮ ዝግጅት ይደረግበታል። በዓሉ ሊደርስ አካባቢ ያሉ ሳምንታት 3ቱ የገበያ ሲያሜ አላችሁ። እነዚህም ሳምንታት አራይክ ጊያ አንዱ ሳምንት ነው። ቀጣይ ሳምንቱ ጎሽ ጊያ ይባላል። 3ኛውም ሳምንት በፖድ ጊያ ይባላል። እነዚህ ገበያዎች የተለያየ ነገር የሚሸመትባቸው እናቶች ብዙ ነገሮችን ካዘጋጁ በኋላ ከገበያ ማሟላት ያለባቸውን የሚያሟሉበት ልዩ የገበያ ሳምንታት ናቸው ማለት ነው። ከዛ የመጨረሻው ሳምንት እንግዲህ የጊፋታ ሳምንት ተብሏል። የጊፋታ ሳምንት ማራሽ የተለያዩ በየቀኑ 7 ቀናቶች ማለት ነው የተለያየ ስም ያላቸው የራሳቸው ስም ያላቸው ናቸው። የተለያየ የራሳቸው ስም አላቸው። እስከ ሹዋወጋ ድረስ ያሉ ቀናቶች ማለት ነው። ሹዋወጋ የሚባለው ውድረት ነው፣ እርድ የሚካሄድበት ቀን ነው ማለት ነው። ኖርማሊ ጊፋታ ለየት የሚያደርገው ከሌሎች በዓላት ያለ እሁድ ዕለት አይታረድም። እርድ የሚደረገው ጊፋታ የሚከበረው በትልቁ በአደባባይ የሚደገሰው እሁድ ዕለት ነው። እስከ እሁድ ባሉ ጊዜያቶች ግን የተለያዩ ዝግጅቶች የሚደረጉበት ዕለታት ናቸው ያሉት ማለት ነው። እናም ከእሁድ በኋላ ባሉ ጊዜያቶች እሁድ እርድ ተደረገ ማለት ሰኞ ተመሰኞ ይባላል። ማክሰኞ ጭሻ፣ ማክሰኞ ይባላል ጭሻ ማስቀኝ ነው ማለት ደግሞ የተለያዩ ነገሮችን ለማድረግ ሰዎች አበባ ይዘው የእንኳን አደረሳችሁ መልእክት ለመግለጽ ወዳጅ ቤተሰብ ጋር ዘመድ ጋር የሚሄዱበት ቀን ነው። ከዛ በኋላ እንግዲህ ጨዋታ ይቀጥላል እስከ ጥቅምት 1 ጎሎ አይገታ የሚባል አለ። እስከዛ ድረስ ያወሩ በሙሉ እንግዲህ የጊፋታ በዓሉ የሚከበርበት ሰላም ወደ ሰላም ተመለስ ብሎ ጎሎ አይገታ ዕለት ሰው የሚሸኝበት ጊፋታን ያቀነ እስከሚደርስ ድረስ ድግሱ ይቀጥላል። ጋዚያ ጨዋታው ይቀጥላል። የተለያዩ ቦታዎች ላይ ጋዚያ ጨዋታ ላይ እንግዲህ ልጃገረዶችን የሚመርጡበት የሚተጫጩበት ጨዋታ ነው ጋዚያ ጨዋታ ማለት ነው። ከዛ በኋላ የሚያዞር ይጋባል። ደስታው ሁሉም ቤት ደስታ ነው። ድሀ ሀብታም አይለይበት። ጊፋታ ወር ላይ አመቱን በደስታ መንፈስ ይጀምራል። ከዚያም በኋላ እንግዲህ ቀጣዩ አመቶች ጎዷ ወር ይቀጥላል። ጎዷ የሚባለው ወር ደግሞ ከጊፋታ ቀጥሎ የሚመጣው ጥቅምት ወር የሚባለው ነው ማለት ነው። ልክ በዚህ መልኩ የጊፋታ ወር ከተጠናቀቀ በኋላ እንግዲህ በዚህ መልኩ የጊፋታ ወር ከተጠናቀቀ በኋላ ሁሉም ወደ ስራው ይሰማራል፣ ይመለሳል። ቀጣይ ጊፋታ ላይ እስከሚገኝ ከሌላ ሀገር መጥቶ ያከበረም ወደ መጣበት ሀገር የሚሄድበት በቃ ሁሉም ያቆመውን ስራ ወደ ደስታ የተመለሰ ሁሉ ወደ ስራ የሚመለስበት ጊዜ ይሆናል ማለት ነው። የዘንድሮ በዓል የጊፋታ በዓል ይከበር አይከበር የሚሉ ውዝግቦች በህዝብ መሀል የተነሱበት ሁኔታ አለ። እንደ እውነታው ወላይታ ላይ አባወራ ከሞተ በዓል ይዘለናል፣ በባህሉ ማለት ነው። ያ በዓል ይዘለናል፣ አይከበርም አባወራ ሲሞት። ዘንድሮ ደግሞ ከሀገሪቱ የሰላም ሁኔታ የተነሳ ወላይታ ላይ የተለያዩ ክስተቶች የተከሰቱበት ጊዜ ነው ይሄ። በዚህም ደግሞ በወላይታ ውስጥ ህገ መንግስታዊ ጥያቄ ሌሎች አካላት በመግባት የተለያዩ የሰው ሞት ተከስቷል። አስተናግዷል ወላይታ ሀዘን ባስተናገደችበት አመት ላይ ደግሞ ጊፋታ ደረሰ። በዚህም ነው ሰው ሞቶብናል፣ ሀዘን ላይ ነን፣ አናከብርም ከሚሉ እንትኖች ውስጥ ገብቶ ነው ያለው። ነገር ግን በመንግስትም ደረጃ የተያዘውን ነገር እስካሁን ድረስ ሳየው እንደ ባህል ቱሪዝም መምሪያ ሰራተኛ እያየው ያለሁት ነገር ኖርማሊ ወጥተን በአደባባይ ማክበር የማንችልበት ሁኔታ እንዳለና በሲምፖዚየም እና የተለያዩ ዶክመንተሪ ፊልሞች ከዚህ በፊት የተሰሩ የሚቀርቡበት መድረኮች የሚደምቁበት ሁኔታ አለ እየተባለ ነው ያለው። ይህ እንደኔ በዓሉ መከበር አለበት በሚል አምናለሁ። እንደ አንድ የወላይታ ተወላጅ የወላይታ ዘመን መለወጫ በዩኔስኮ ሊመዘገብ አምና የሄደበት መንገድ እጅግ በጣም ትልቅ ፈታኝ ጉዞ ተደርጎ ጊፋታ ከፍ ብሎ በዓለም አደባባይ ውሏል። ዘንድሮ ደግሞ ሳይከበር ይለፍ ሲባል የሆነ የሚከሰት የሚፈጠር ነገር ይኖራል። ያም ምንድን ነው? ባህሉ ይደበዘዛል ለማለት ነው።
በአምናው ግለት መሄድ አለበት ብዬ አስባለሁ። በዛ ግለት ግን መሄድ ባይችል እንኳን በተወሰነ ደረጃም ቢሆን መከበር አለበት በሚል እምነት አለኝ። ካልተከበረ ግን በዓሉን የማደብዘዝ ኃይል አለው ብዬ አስባለሁ። እንደኔ መንግስት በዓሉን ለባህል ቱሪዝም መምሪያ ማስረከብ አለበት ብዬ አስባለሁ። ባህል ቱሪዝም የወላይታ ባህል ላይ የሚሰራውን ስራ በገለልተኝነት መስራት አለበት። የፖለቲካ እጅ ካለበት በዓል ፖለቲካ ወደዛ በሄደ ቁጥር ወደዛ ወደዚህ በመጣ ቁጥር ወደዚህ ወዲና ወዲ እንደ ወተት የመናት ባህሪ አለውና በተለያዩ ጊዜያት በፖለቲካ ጉዳዮች በዓሉ የሚዘለልበትና የተለያዩ ክስተቶች የሚከሰትበት ሁኔታ አለና መንግስት በዓሉን ለወላይታ ባህል እስከሆነ ድረስ ለባህል ቱሪዝም እና ስፖርት መምሪያ ማስረከብ አለበት። የፖለቲካ ጣልቃ ገብነት መኖር የለበትም። ፖለቲካ ይፈልገ ሊሆን ይችላል፣ በዓሉ ግን በደመቀ ሁኔታ መቀጠል አለበት። የወላይታ ህዝብ መገለጫ ነውና ይሄንን አምናለሁ። ዘንድሮ 2013 ኢፋታ ቀደም እንዳነሳሁት በተለያየ የሐዘን ድባብ ባለበት ሁኔታ ነው እናከብረው። ስናከብር ደግሞ በማንኛውም መንገድ መንግስት ያመጣ ይችላል። ዘንድሮ በ2013 የኢፋታ በዓል በሐዘን ድባብ የምናከብረው ቢሆንም በዓሉ እንደ በዓል የወላይታ ህዝብ መገለጫ እስከሆነ ድረስ አምና ካከበርንበት ቴምፖ መውረድ የለበትም። ሁላችንም በየቤታችን ባህላችንን በመሰለ መልኩ ለብሰን ወጥተን በዓሉን ማክበር መቻል አለብን። በቤት ተቀምጠን አናከብርም ብለን እንደማለት ምክንያት የለም። ከፖለቲካ ጥያቄና የወላይታ ባህል ማንነት እኩል ሊታዩ አይገባም። ሰላም አደረሳችሁ። ከቤታችሁ ወጣችሁ የወላይታን ልብስ ለብሳችሁ ደምቃችሁ አምራችሁ በዓላችሁን የምታከብሩበት ዓመት እንዲሆን እንመኛለን።